ጤና ይስጥልኝ ተመልካቾቻችን እንኳን ወደ 63ኛው የፒኤችፒ ቪዲዮ ትሬኒንግ ፕሮግራም በሰላም መጣችሁ። በዚህ ፕሮግራም የምናየው ከ62ኛው የቀጠለ ነው። 62ኛው ላይ creating new book record ወይም information አይተናል። እዚህ ጋር ለማስታወስ ያክል new book information create ስናደርግ አንደኛ book ካታጎሪውን የትኛው ካታጎሪ ላይ እንደሆነ ስፔሲፋይ እናደርጋለን። አጠቃላይ book attributes or detail provide እናደርጋለን። ፕላስ የመጽሐፉን ኦሪጂናል ዴታ like soft copy ዴታ PDF ዴታውን እዚህ ጋር እንደምትመለከቱት PDF soft copyውን እና የከቨር ፔጁን ሞልተን ሴቭ ብለናል አፕሎድ አድርገናል ማለት ነው። ሶ እዚህ ጋር አፕሎድ አድርገናል አፕሎድ አይተናል how to upload አይተናል የመጽሐፉን ኢንፎርሜሽን ቤዚክ ዴታውንና የመጽሐፉን ሶፍት ኮፒ ኦሪጂናል ዴታ አፕሎድ ማድረግ እንዴት እንደምንችል አይተናል። አሁን ደግሞ ክሬት ያደረግነው መጽሐፍ ለካስተመሮቻችን ዲስፕሌይ ማድረግ ያስፈልገናል። ለካስተመሮቻችን ዲስፕሌይ ማድረግ ያስፈልገናል። ሶ በዚህ ቱቶሪያል በሁለት መልኩ የመጽሐፉን ኢንፎርሜሽን ዲስፕሌይ ለማድረግ አስበናል። የመጀመሪያው በካታጎሪ ነው። መጀመሪያ ካታጎሪው ላይ እንገባለን። በእያንዳንዱ ካታጎሪ ውስጥ ቪው ስንል ፎር ኤግዛምፕል እዚህ ጋር ጀምረን የተውነው አለ ቡክ ካታጎሪስ ላይ ስንመጣ እዚህ ጋር ጀምረን የተውነው አለ በተኖች አሉ ቪው ኤዲት ዲሌት እዚህ ጋር ቪው ቦክስ ስንለው እዚህ ክላስ ወይም ደግሞ እዚህ ክላሲፊኬሽን ወይም ደግሞ ካታጎሪ ውስጥ ያሉ መጽሐፎችን እንዲዘረዝልን እናደርጋለን። እዚህ ኮምፒውተር ሳይንስ ላይ ቪው ቦክስ ነው። ኮምፒውተር ሳይንስ ውስጥ ያሉ መጽሐፎችን እንዲዘረዝልን ዲቴል እንዲያደርግልን ማድረግ እንችላለን ማለት ነው። ሁለተኛው ኦፕሽን ደግሞ ሰርች ማድረግ ነው። ሰርች ኤቭሪዌር ለምሳሌ በተለያዩ ክራይቴሪያዎች የመጽሐፉን ኢንፎርሜሽን ሰርች በማድረግ ሲንግል መጽሐፍ አንድ መጽሐፍ አት ታይም ሰርች እንዲያደርግልን ወይም ደግሞ ሪሌትድ ወርድ ስንጽፍ ሴት ኦፍ ቡክስ ኢንፎርሜሽን ዲስፕሌይ እንዲያደርግልን ማድረግ እንችላለን። ሶ ሰርቻችን ሰርች ክራይቴሪያችን ፎር ኤግዛምፕል በኤስቢኤን ናምበር ሊሆን ይችላል፣ በኔም በታይትል ሊሆን ይችላል፣ በኦቶር ሊሆን ይችላል፣ በካንትሪ ወይም በፐብሊሸር ወይም ካምፓኒ ልናደርገው እንችላለን ማለት ነው። ጀስት አጠቃላይ በሰርች ቦክስ እንዲመጣ ማድረግ ማለት ነው። ሶ የመጀመሪያውን እናያለን። ቪው ቡክ ኢንፎርሜሽን ባይትስ ካታጎሪ ማለት ነው። ባይትስ ካታጎሪ ሶ እዚህ ጋር ቡክ ካታጎሪ ስንመጣ ቪው ቡክ ላይ እንገባና ቪው ቡክ የሚለው ሊንክ እናደርግለታለን ማለት ነው። የዚህን PHP ኮድን ከፍተዋለን which is book categories.php ነው የሚለው። እዚህ ጋር መጣና book categories.php እዚህ ጋር መጣና ሶ እዚህ ጋር view book ሚል ሊንክ አለ። ወዴትም አይወስዳችሁም። view book ሚለው ሊንኩ currently ወዴትም አይወስዳችሁም። ሶ እዚህ ጋር ሊንክ እናድርግለት ማለት ነው። ሶ እዚህ ጋር books ኦኬ show ወይም ደግሞ show books.php እንበለውና ካታጎሪ አይዲውን ወይም ደግሞ ካታጎሪ አይዲውን እንደ ፓራሜትር እንውሰደው። cat id equals to እንበለውና እዚህ ጋር equals echo እንደማለት ነው። እዚህ ጋር ካታጎሪ አይዲ ማለት ነው። አይዲ ከዚህ ስንነሳ ከዚህ እናስታውስ ስለ ካታጎሪስ ስናወራ ምንድነው የሚለው categories equals to selector from book categories and categories MySQL query connection parameter categories
and while category is equals MySQL fetch array categories ነው የሚለው so እዚህ ጋር መጣና ካታጎሪ በካታጎሪ array ማለት ነው associative array ወይም object አትሪቢዩቶቹን ኤክስትራክት እናደርጋለን so መጀመሪያ book categories table ላይ እንሄድና እናስተውሰው book categories table እንትኖች አሉት like id አለው cat name አለው cat description አለው created at and updated at አለው id line መጣና primary key ነው so category then bracket id ብንለው ይሄን ነው የምናገኘው id ነምበሩን ማለት ነው ስለዚህ በዚህ መልኩ ትክክልን አይዲውን ካገኘን በዛ አይዲ መሰረት በዛ ውስጥ ያሉት መጻፎችን ፌች ማድረግ እንችላለን ማለት ነው ስለዚህ እዚህ ጋር መተን char id equals to category id ብለናል ስለዚህ cat id ብለን በጌት ወደ showbooks.php እንሄድና በጌት ሪትራይቭ እናደርገዋለን so showbooks.php ሚል ፋይል ክሬት አልተደረገም ፋይሉን ክሬት እናድርገው new php file showbooks.php okay እዚህ ጋር እንምጣና በጌት ነው አሁንም ቼክ እናድርገው echo book info ወይም ደግሞ category info category id number equals to ብላችሁ እዚህ ጋር get ወይም ደግሞ በጌት ነው የምናገኘው cat id ነው ያልነው cat id ስለዚህ እዚህ ጋር እንተን ሪፍሬሽ እንበለውና view books ስትሉት ወዴት ይወስዳችኋል showbooks.php cat id 62 ነው የሚለው not found ነው እያለኝ ያለው showbooks.php እስኪ ቼክ እናድርገው book category showbooks.php category id this okay ትንሽ አሁንም ችግር አለ እዚህ ጋር ፋይሉ በትክክል አልተጻፈም እንደምታዩት እዚህ ጋር showbooks.php ነው showbooks.php ነው የሚለው ስለዚህ ትክክለኛው ፋይል አይደለም ሪኔም እናድርገው so እዚህ ጋር እንምጣና ራይት ክሊክ አድርጉት then refactor ሚል ሜኑ አይተም አለ ሪፋክተር ውስጥ ሪኔም እንበለው ሪፋክተር ስናደርገው አድቫንቴጁ ምንድነው የዚህ ፋይል ዲፔንደንሲዎች ካሉ ብዙ ፕሮጀክታችሁ ውስጥ የዚህ ፋይል ዲፔንደንሲዎች ካሉ ሁሉንም ቼክ ያደረገ ሪኔም እንዲያደርገው ነው በየቦታው እየገባ ቼክ ያደረገ ሁሉንም ሪኔም እንዲያደርገው ነው እዚህ ፋይል ብቻ ሪኔም አድርጎ ሌላ ቦታ ላይ ሪኔም ባያደርጋቸው አፕዴት ባይኖር ሚስሊድ ያደርጋል እንትናችሁ በትክክል ራና ያደርግላችሁ ፕሮጀክታችሁ ስለዚህ ሪኔም ስታደርጉ ኖርማሊ በቀጥታ ሪኔም ማድረግ የለባችሁ ሪፋክተር ብላችሁ ነው መሄድ ያለባችሁ so showbooks.php refactor ልበለው ኦኬ ሪፋክተር አድርጓል አሁን ትክክል ነው ኦኬ እንመለስ showbooks ያ category id 62 መጥቶልኛል ኢንኮድ እናድርገው አስፈላጊ ከሆነ ኢንኮድ ማድረግ እንችላለን ባለፈው ቪዲዮዎች እንዳየነው ኢንኮድ ወይም ደግሞ የመጣውን URL ዴታ ሃይድ ማድረግ ማለት ነው እሱን ማድረግ እንችላለን ኦኬ እዚህ ከደረስን አሁን showbooks.php ፔጅ ላይ ገብተን የመጻፉን ኢንፎርሜሽን አጠቃላይ የመጻፍ ኢንፎርሜሽን በዛ አይዲ ነምበር ውስጥ ያሉት በዛ አይዲ ውስጥ ያሉት መጻፎች አጠቃላይ ዲስፕሌይ እንዲሆኑ እናድርግ so እዚህ ጋር 62 ነው ሌላ ቦታ showbooks እንለው 65 ነው እዚህ ጋር showbooks ለው 66 ነው በዚህ መሰረት እዛ ካታጎሪ ላይ ያሉትን ዲስፕሌይ ማድረግ ይችላል ስለዚህ
book categories የሚለውን ዝም ብዬ ኮፒ አድርጌ ልውሰደውና እዛ ሄጄ ካስተማይዝ ማድረግ እችላለሁ ካስተማይዝ showbooks.php selector and paste አድርኩት እዚህ ጋር መጣችሁ ካስተማይዝ ማድረግ ትችላላችሁ ሶ ምንድነው ማስወግደው ነገር እዚህ ጋር add new book የሚለው ነገር አስፈላጊ አይደለም add new book category የሚለው አስፈላጊ አይደለም እሺ ይሄም አስፈላጊ አይደለም እዚህ ጋር PHP ካታጎሪዎችንም ማሳይበት መንገድ አስፈላጊ አይደለም እስከዚህ ድረስ while loop እሺ እዚህ ጋር መጣናል refresh showbooks okay showbooks.php እንደዚህ ክሬት አድርገናል አሁን ምንድነው ምን ሄደው ቀጥታ ዲዛይን እናድርገው ዩዘር ኢንተርፌሱን ኦኬ book categories ዲቨሎፕ ስናደርግ ያመጣንበትን እናስታውስ book categories ላይ book categories ነበር ያመጣነው ስለዚህ ዲስፕሌያችን አሁንም ከbook categories ጋር ተመሳሳይ ነው እንዲሆን የምንፈልገው ሶ የመጻፉ ኢንፎርሜሽን እንደዚህ እንደምታዩት ሆኖ ይመጣል የመጻፉ ከቨር ፔጅ እዚህ ጋር ይመጣላችኋል ዜን እዚህ ጋር የመጻፉ ርዕስ ወይም ደግሞ ታይትል ይመጣል ዲስክሪፕሽን ካለ ዲስክሪፕሽን ይመጣል ዜን እዚህ ጋር ሊስት ኦፍ በተንስ ኢምፖርታንት በተንስ ይመጣሉ ስለዚህ በዚህ መልኩ ነው ዲስፕሌይ ልናደርገው የምንፈልግ ኢትስ ኖርማል ቴብል አይደለም ዲስፕሌይ የምናደርገው በኖርማል ቴብል አይደለም በዚህ መልኩ ነው ታምብኔል በመጠቀም ስለዚህ አሁንም እዛ ጋር ምን ሄደው በኢን ኢንተርፌስ ዲቨሎፕ በማድረግ ነው ማለት ነው ኦኬ እሺ ስለዚህ book categories ላይ መጠን ታምብኔሉን እንወሰደው እዚህ ጋር ታምብኔል አለ ያ div class ታምብኔል ማለት ነው ኮፒ እናድርግና እዚህ ጋር እንትን ማለት እንችላለን ዜን እነዚህ ካታጎሪ ምናምን አያስፈልጉም እነዚህ ቫሪያብሎች የሉም ስለዚህ ታይትል እና ቦዲ ወይም ደግሞ ዲስክሪፕሽን እዚህ ጋር ላቆየው ዲስክሪፕሽን ይሄንም ሮል ቼክ ማድረጊያ ነው ላቆየው እዚህም ጋር ምንድነው የሚለው ቪው ቦክስ ሚል ነገር አለ አስፈላጊ ላይ ሆን ይችላል ይሄንም ኮሜንት አድርገነው እንቆይ እስኪ ቼክ እናድርገው ቪው ቦክስ እንደዚህ ይመጣል ሶ ታይትል አለ ዲስክሪፕሽን አለ ኤዲት እና ዲሊት እንዲኖር እናድርገው ኤዲት እና ዲሊት ምንድነው ኦኬ በኋላ እናስብበታለን አክቹአሊ አስፈላጊ ላይሆን ይችላል እዚህ ጋር አጥፍተነው እንቆይ ኦኬ እንዲሁን እንዲመጣ እናድርገው ስለዚህ ዲስፕሌይ ስናደርግ በዚህ መልኩ መጀመሪያ ታይትሉ ከዛ ዲስክሪፕሽን ከዛ ኢምፖርታንት በተንስ ይኖራሉ እዚህ ጋር ኢሜጅ ሶርስ ይኖርናል